تشرارش كل نجر تشرش كل نجر تزججاش توال متلج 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 تبغى ترسنا متلج من دنا happy happy birthday happy birthday happy birthday happy birthday ويني غدي لداتي نو بتاما مسغنالو يني ود غادنيا هيوي زاري انكم بايمرو يمال نبرم حساوي راكيبنا በጣም ነው ማመሰግነው የኔ ውድ እህት ምንም አይደል በጣም ነው የሚያምሩ ቆረስ መጀመሪያ ቆረሽ በጣም ነው ማመሰግናችሁ happy happy birthday happy birthday happy happy birthday happy birthday happy birthday happy birthday happy birthday happy birthday የኔ ቆንጆ በጣም ነው ማመሰግናችሁ በጣም አንተ እኮ ነው ታነለከ ሽማግሌ ጓደኛዬ በድንገት ስለነገረችኝ ምንም ስጦታ አላዘጋጀውልሽ እኔ ግን አለ ሃፒ በርዝዴይ የኔ ቆንጆ የኔ ቆንጆ ሲያምር ወንድ አሻንጉሊት የሰጠውሽ ወንድም ስለሌለን ነው የኔ ቆንጆ አንቺ ለኔ ትበቂኛለሽ አንቺ ለኔ እህትም ወንድምም ስጦታይም አደረይም ጭምርነሽ አውቃለሁ ላንቺ ምን ማለት እንደሆንኩ በደንብ አውቃለሁ አንቺ ከምንም በላይ የተሻለ ቦታ ድርሰሽ ነው ማየት መፈልገው አኮራሻለሁ እህቴ እኔንም ማስቀናችሁኝ አንቺ ሷይና ፍቅሽም ሶሊ ስራ በስቶብኝ እንጂ ስላንተ ሳላስብ ይቀርውበት ቀን ይላል እንዴት ነህ አለውልሽ ነግቢ ማኪያቶ ጠጥተሽ ትመጫለሽ ናውረድ ሱቅ ይታዘዝልሃል ናግባ ዲ አላማሽ ብልጌት ጋር መድረስ ነው አይደል ማቺ ማንተ ጋር ለመድረስ እንዳልሆነ ታውቃለህ እኔንም አልፈሽኛል እጅ ሰጥቻለሁ ይልቅ ለየትኛው ጊዜ ብለሽ ዘና እንበል እኔ አላምንም ይሄ ታምር ነው አንተም ገንዘብ ጠገብክ ጓደኛዬ ጊዜው በደከም አይደለም በነቃ ነው አንተ ጨዋታ ያልቀብህም ናውረድና ሱቅ ይታዘዝልሃል ግድ የለሽም ደርሰሽ ትመጫለሽ ይያልኩሽ እኔ ሱቅ ቁጭ ማለት አስጠልቶኝ አይደል እንዴ አንቺ ጋር የመጣሁት ሱቅ እኮ ማንንም የለም ሶልዬ እሺ በቃ ቻው ቻው በል እሺ ለውጤትሽ እንዲህ በተጨነቅሽ እንዴ? መቀሽም ተማሪ አታድርግ። ለመሆኑ ፕሮግራማችሁ እስከ ስንት ሰዓት ነው? ሊሚት የለው። እስከ ቻልነው ድረስ ግን ኢንጆይ እናደርጋለን። እኔ አልፈቀድኩም። እንዴ? የሌሎች ወላጆች እኮ ፈቅደዋል። አንቺ እንደ ሌሎች ጓደኞችሽ መሆን አትቺ ምራኬብ። ከመሸም ይፈጠራ አይታወቅም። እኔ ከሌሎች የተለየ ምንድን ነኝ? ቆይሽ። ደና የተወሸመን በውካታና በግርግር ሊቀሰቀስ ይችላል። እንዴልማ አታስጨንቂ። መጠንቀቅ አለብሽ። የፈቀድኩልሽ እስከ 4 ሰዓት ብቻ ነው። ያስ። መልስ አልፈልግም። በት ባይ የሥራ ጉዳይ ነው ከፊልድ መጥቻለሁ የኔ ቆንጆ ነገ አብረነን ቆንጆ የሥራ ጉዳይ አንቺ ቆይ ለምን እንደሆነ ሁሉ እንደ ህፃን ልጅ ምታይ ቢጠቅምሽ አሳይሽ ነበር ባልሽ ነው እንዴ አውቀዋለሁ እኮ ምን አልሽ ፊቶ የማይፈታ ኮስታራ ሁሉ ካፖርት የሚለብስ የ1960ዎቹ ፎርስ የሚነዳ ሲያብራራ እንኳን ህግ እየጠቀሰ ተሳሳትኩ አንቺ ልጅ ምንም እየቻልኩሽ አይደለም ከአቀሜ በላይ ሆነሻል እኮ አሁን ግቢና ባኞ ቤቱን አጽጂ ስነግርሽ
ناسكي موكري شتاو دسي لالا بيتا اسكي ودزا طقابي ناسكي وجي انتي دمو شجر عالبش سموني ما جايس بيني اللي طايقو اسبيال بيني كلاساتشن وات يا كلاس كزغا غزي جمرو فلا دركيو الله ديسايد ما درك عالب سيريس كوداي نو كان ጓደኞቹ ኪድነታቸው አይመቸኝ ችግርም ያስብይበት ኦፍ ኮርስ ትምርት ጨርሰናል ክላስ ሊዘጋ ነው የጓደኝነታቹ ልትወጡ ይገባል እኔ አብረሽ በለው ሮማንስ ፊልም ይታያል በሉኛ ለማንኛውም የዛሬ ቀን ፒክቸር ያስፈልጋል ነይ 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 በደንብ ብትበይሻልሻል ዛሬ ብዙ ስራ ይጠብቅሻል የምን ስራ ዛሬ የዋንጫን አንላቀቅ እንዴ አይነት ነገር አታውራላልኩ ለነገሩ በተግባር አትታመኝ ተው ስል በቃ ሰማኝ ማይድ ቆይ ካንቺ ጋር ካላወራ ከማን ጋር ላወራ ነው ዛሬ ካንተ ጋር መቆየት አልችልም ዛሬ ምንም አይነት ምክንያት አልቀበልሽ ከምን ጊዜውን በበለጠ ቤት መግባቴ ግድ ነው ነባ የማላቀው ችግር አለ? የኔ እርዳታም ያስፈልጋት እህት እንዳለች እንደጋግሜ ነግሬያለሁ አይደል? እኔን መቼ ነው የምትረጂኝ? የዛሬን ብቻ እሺ በለኝ። ቅር እንድትሰኝብኝ አልፈልግም። ከጓደኞች ጋር ተዝናና በኔ ወጪ ባይሆን ሂሳቡን በርሲት እናወራርዳለን። ብቻ እንደዚህ ስትፈጂ አንዷ ቆንጆ እንዳትነጥቅሽ። በህይወቷ ከፈረደሽ ትሞክ ትንሽ እንኳን ማስመሰላት ሺ ማለት የምሬ ነው እንዴ አይነት ነገር ድርድር እንደማላውቅ ኦኬ ኦኬ እኔ አም ጀስት ኪዲንግ ያው ምን ማድረግ ይችላልው ነዋይ እስከ ዘላለም አብረን ምን ኖርበት ጊዜ ሩቅ አይደለም እሺ በቃ دي مندنو او ثانك يو ثانك يو يني فكر تاغبينيالش نواي
ይቺ ምሽት የሁለታችንን ብትሆን ደስ ይለኝ ነበር። አውራን አይደል? ከጓደኞች ጋር ዘናበል። ተፈቅዶልሃል። አሪፍ ምሽት ይሁንልህ። ጥያቄህንም ተቀብያለሁ። ግን እህቴ ዩኒቨርሲቲ ስትገባ እዚች ቦርሳ ውስጥ ነው ማደርጋት። እሺ። ነባ ነው። ሄሎ ወዳጄ። አንተ ሰው እንዴት ነህ? ደህና ነህ? እንዴት ነህ ባክህ? ይሄው አሁን እየታማ አየህ፣ እድሜ ረጅም ሰው እንደዚህ ነው። አንድ ሁለት እንድንል ፈልጌ ነበር። የት ናችሁ? እንዴ ምን ነው ከሚስት ተጣላን? አረ በስመ አብ በል ታሟርታለህ እንዴ? እና ታዲያ ያለወትሮ እንገናኝ ስትለኝ በምሽት ምን ልበል? አዎ ለማንኛውም እኔ ተፈቅዶልኝ ነው። ምን አለ እንደው ለኔዋን በእናት ብታስፈቅድልኝ ብትነግራት። አሌክሶ እኮ ነው የውል ወላጅ አምጣ እንደተባለ ህፃን አስፈቅዶ ይዞኝ ወጣው። እሱ ሲያንስህ ነው። ለማንኛውም የት ናችሁ? ልምጣ እያለ ነው። ያው እዛ የተለመደው ቦታ ነና። እሺ መጣሁ። ላገኘዋችሁ ደስ ብሎኛል። በቅርቡ ጎጆ ለሚወጣ ጓደኛችን ምርጥ የፍቅር ጊዜ ይሁንለት። አሜን። በነካ ብርጭቋችን ሴቶቻችን እየጨቆኑን ነውና የአባቶቻችንን ዘመን ያምጣልን። ቺርስ። እንደዛ አይደለም። ብቸኝነት ያጠቃው ጓደኛችንን የብቸኝነቱ የመጨረሻ ዘመን ያርግለት ነው። አሜን። ማግባት አለብን። አሜን። በጭራሽ መፍቀድ አልነበረብኝ። እኔ ነኝ ጥፋተኛ። ከምሽቱ 4 ሰዓት ተኩል ዛሬ ስልክ የዘጋች ነገ አድራ ትመጣለች። Thank you.
ያለሽ በትን ቦታ ወጭ አንቺ ደግሞ የሆነ ችግር አለብሽ ይደገፉናችሁ ሉጋማኛደ ሉጋማኛደ ሁሉም ደርማ ሙተላማ ማናጊዳውላ ሁሉም ደርማ ሙተላማ ማናጊዳውላ እነራኬብስ እነራኬብ ቀድም እኮ ነው የወጡት ፕሮግራማቸው ዚያን ነበር አዎ ወደ መጡ ከዛ ወደ ነው የወጡት እሺ አመሰግናለሁ ችግር የለም ወይኔ ጉዴ ደውልሽ ነበር እንዴ ፕሮግራማችሁን እና ከሄዳልን ካላችሁት ቦታ ላይ የላችሁ የት ነው ያለሽው በምን አወቅሽ የጠየቅኩሽን ብቻ መልሽ የትምርት ቤታችን ልጆች ማለት ወንዶች ሲያስቸግሩ ሌላ ቦታ ቀየሩ አሁን የት ነው ያለሽው የት ነው ያለ ነው ፌራሪ ሆቴል በያት ፌራሪ ሆቴል ላይ ያለ ነው ምን አልሽ አንቺ አላበዛሽው ሰዓቱን አይተሽዋል ህብስቴ ሁሉም ጓደኞቼ እኮ ወላጆቻቸውን አስፈቅደው እኛ ቤት ሊያድሩ ነው ትንሽ ሰዓት ብቻ አስጪ ጭራሽ ከትምርት ቤት ጓደኞቻችሁ ተነጥላችሁ እንደ ትልቅ ሰው በየሆቴሉ ትዞራላችሁ አሁን የሆነ ችግር ቢገጥማችሁስ እሺ ችግር የለውም ኩል የሆነ ቤት ውስጥ ነው ያለነው አሁን ትመጫለሽ ወይስ አትመጭም ህብስቴ አንቺ ብቻ እኮ ነሽ የሌሎቹ ወላጆች እኮ ምንም እያሉ አይደለም እኮ ጥሩ አይነት ኦልድናት ግን ዛሬ እንኳን እንዴት አትረዳንም ለነገሩ ሰዓቱ ነክቶታል በቃ አንይት አንቺ ምህርት ትቻለሽ እኔ ግን አንዴ ሙዴ ተከንቶ አላደርኩም ለክ ከሆነች በዚህ ሰዓት ከጓደኞቻችን መለየት አልነበረብን የፈለገችውን ታምጣ እናንተ እንጆ ያድርጉ ያለንበትን ነግረሻታል ልትመጣ እኮ ትችላለች አትመጣም እንዴት ማለት ፌራሪ የሚባል ሆቴል የለማ ዊሊሊ ምን ሆነሽ ነው? የት ነው ያለነው? በቃ ፈታ በሉ። ለመዝናናት ነው ወጣነው አይደል? በቃ ዘና እንበል። እንዴ? እኛ ያለነው ኢስ እሱ ያለችው ዌስት። እኛም ከዚህ በኋላ በዳይፐር ካሉ ልጆች ጋር መዝናናት ያለብን አይመስለኝም። እንዴ? እንኳን ደህና መጣችሁ። ምን ልታዘዝ? ለኔና ለሷ ሳምቡካ። እሺ። ለዚችኛውም ልንዳምጣላት። ነፃነቴን ማትነፍግኝም። አመሳስለን። ኦኬ። ሶስት ሳምቡካ። አው የኔ ላይ ሰዓት ይኖራል በሰዓት እናንተ ያለ ሰዓት እሺ ለማንኛው ሁላችሁም ስልካችሁን አጥፉ ሁላችንም ጋር ልትደውል ትችላለህ እሱ ያስማማናል ሊሊ አጥፊው ስልክሽን እሺ ይሄው ሳምቡካችሁ እሺ እናመሰግናለን